ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር መዝመታቸውን ካሳወቁ በኋላ በርካታ ታዋቂ ሰዎች ዘመቻውን ተቀላቅለዋል ስለ ጠቅላይ ሚኒስትሩ መዝመት የተሰጡ አስተያየቶችና የመንግስት ከፍተኛ መራሮች መልእክቶች በዛሬው የምን ተባለ መስተናዶችን ትኩረት ሰጥተን እንመለከታቸዋለን በሌላ በኩልም በኢትዮጵያ አዲስ ክልል ተመስርቷል በአዲስ አበባ ህወሀት ያሰማራቸው ሰዎች በቁጥጥር ስር መዋላቸው ተሰምቷል አፍሪካውያን ከኢትዮጵያ ጎን ስለመቆማቸው አምባሳደር ዲና ሙፍቲ ተናግረዋል በቆይታችን በተጨማሪነት እነዚህንም እንዳስሳለን አብራቸውን ቆዩ ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት ነበር ወደ ዘመቻ እንደሚቀላቀሉ የገለጹት ይሄ የጠቅላይ ሚኒስትሩ የመዝመታቸው መግለጫ ኢትዮጵያውያንን ከዳር እስከ ዳር ያነቃቃ ጠላትን ደሞ ያርበደበደ ነው ምክንያቱ ደግሞ የሰውየውን ጀግንነት እንኳን ወን የተፈለፈሉበት ደደቤት የሸፈጡበት ባድመ ጠንቅቀው ያውቁታል ያባፊ ጣልጅ በ14 ዓመቱ አፈሙዝ ሲያነሳ የልሙናት ትዝታ ግን ባሩን ስማ ሸኝተዋለች ዛሬም ሀገሩ እና ለጄብላ ግን ባሩን ስማ ትቀበለዋለች። ያለችኝ አንድ ሀገር ናት ብሎ ለአንድ ሀገሩ ተነስቷል መነሳቱን ከገለጸ በኋላ በርካታ ታዋቂ ሰዎች የተለያዩ መልእክቶችን ሲያስተላልፉ ዘመቻውንም እንደሚቀላቀሉም ጭምር ሲገልጹ ነበር ጥቂቶቹን እንመለከታቸው እግዚአር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ እኔም እስካሁን በእግዚአብሔር ቸርነት ገዛው ከንግዲህ በሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም ደግሞ እግዚአብሔር አሳፍሮኝ አውቅም ወደፊትም ያሳፍረኛል በያለ ተራጥረም አሁንም ሀገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል እኔም ያገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፍ ያልሰጠውም ያገሬ ሰው ካሁን ቀደም የበደልኩ አይመስልኝም አንተ ምስካሁን አላስቀየምከኝም ጉልበት ያለ በጉልበት እርዳይ ጉልበት የሌለ ለልጅህ ለምሽትህ ለሃይማኖት ስትል ባዘነ እርዳኝ ወስልተ ይቀር ግን ኋላ ተጣላኛል አልምርህም ማርያምን ለዚህ የለኝም የዳግማው ያጸሚን የክተት የክተታዋጅ ታሪክ ተደገመ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አቅንተው የህልውናውን ትግል እንደሚመሩት አስታወቁ ሕዝባቸውንም ተከተለኝ ሲሉ ጥሪ አደረጉ ትልቅ ውሳኔ ነው ታሪካዊ ውሳኔ አዲስ አበባ ከቤተ መንግሥትና ከጦር ኃይሎች ጠቅላይ መምሪያ ሆነው በመገናኛ ቴክኖሎጂ ታግዘው መምራት ቢችሉም አራአያነት ላለው ተግባር በአካል ግን ባረ ተገኝተው ባሩድ እየሸተታቸው እንደ ወታደሩ እስቃጥላና ኮቾሮ እየተመገቡ ከኮዳ ውሃ እየተጎኖጩ ትግሉን ለመምራት መወሰናቸው ጀግንነት ቆራጥነት ጽኑ የሀገር ፍቅር የመሪ ልዕልና መገለጫ በመሆኑ ከታላላቆቹ የኢትዮጵያ መሪዎች አጠገብ በወርቃማ ብዕር ታሪካቸው የሚከተብ ይሆናል የብልጽግና አመራሮችም በተመሳሳይ በረሃ ሊወርዱ ግንባር ዘልቀው የህዋትን ወረራ ሊቀለብሱ በጋራ ውሳኔ ላይ መድረሳቸው ተሰምቷል በእውነቱ ወቅቱን የሚመጥን እርምጃ ነው ጦሩ ከቷል አመራሩ ቦታው ይገኛል እንግዲህ የሚቀጥሉት ቀናት ለኢትዮጵያችን ወሳኝ ናቸው በችርቻሮና ቅንጥብጣቢ ድሎች ሲቦርቅ የከረመው የህዋት መንድር ደረት ለመድቃት ሙሾ ለማውረድ ይዘጋጅ ዘንድ ጊዜው ደርሷል የፈረንጆቹን ጎዳናዎች በመን ከባለልና በመን ደባለል ሲያጨናንቅ የሰነበተው የዲያስፖራው የህወት ደጋፊም ጸጉሩን እየነጨ ነጠላውን ዘቅዝቆ ሬታውን ለማቅለጥ ከወዲሁ ልምምድ መጀመር ግድ ይለዋል የኢትዮጵያውያን ተራው ደርሷል የጠቅላይ ሚኒስትሩና የፓርቲያቸው አመራሮች ውሳኔ ከፍተኛ የሞራል ግንባታ ለሕዝባችን የሚያጎናጽፍ የጠላትን ሰፈር በፍርሃት የሚያረድ መሆኑ የሚያጠያይቅ አይደለም በህዋት የብደት ጦርነት ስሜቱ የተጎዳው ኢትዮጵያዊ የሚካስበት ወቅት ከደጃፋችን ተጠግቷል ለ46 ዓመታት በህዋት የዘረኝነት ጦስ የተነቃነቀው የኢትዮጵያ አንድነት በጽኑ መሠረት ላይ ይቆም ዘንድ ቀኑ ተቃርቧል መሪ ክተት ብሎ ከቤት መቅረት ኢትዮጵያዊነት አይደለም ማርያምን አልምርህም ከተህ ጠብቀኝ እንዳሉት አጤ ምኒሊክ ጠቅላይ ሚኒስትር አብይም ኢትዮጵያውያንን ተከተሉኝና አብረን ሀገርና ድን ሲሉ ጥሪ አድርገዋል ኢትዮጵያውያን ደግሞ ምላሽ መስጠት ያውቁበታል ታሪካቸውን ሊደግሙ እንሆ ከዳር እስከ ዳር ተነስተዋል ኢትዮጵያ ትድናለች ኢትዮጵያ ታሸንፋለች ኢትዮጵያ ትቀጥላለች እንበርታ ያለው ጋዜጠኛ መሳይ መኮንን ነው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ኢትዮጵያ የሚለውን የነጻነት የአሸናፊነት ስም ከተቃጣበት አደጋ ማስጠበቅ የታሪክ አደር አለብን ቤተ ቤተምነቶች አረጋውያንና እናቶች በጸሎት ጎልማሶች የአካባቢያቸውን ሰላምና ጸጥታ በመጠበቅ ወጣቶች ወደ ግንባር በመዝመት በውስጥ ተላላኪ ባንዳዎች በታሪካዊ ጠላቶቻችንና በአንዳንድ ምዕራባውያን ሀገሮች ኅብረት የተቃጣብንን እንደ ሀገር የመቆም የህልውና አደጋ የትኛውንም መሥዋዕትነት በመክፈል እንቀልብስ የቀደምቶቹን የጀግንነትና ያለደራደርን ባይነት ታሪክ የሚያወራ ሳይሆን የራሱን ደማቅ ታሪክ በግንባር በጀግኖች መገኛው ድማ ሊጽፍ የተነሳ ከሀገሬ በፊት እኔን ያስቀድመኛ ለመሪ ፈጣሪ አምላክ ሰጥቶናል ኢትዮጵያን ቆርሶ ሊሸጣት ሳይሆን የወሰና አንድነቷን ሊያስከብር ሊደራደርባት ሳይሆን ሊደማላት ሊገድላት ሳይሆን ሊሞትላት የተነሳ ጀግና መሪ የትውልድ ኢትዮጵያን አጠንቶ እስኪቀርግጠው የዘረፏትን ትልቁ ታሪኳን አሳንሰው መዘባበቻ ያደረጓትን በሰፈርና በጎጥ ከፋፍለው ያሳነሷትን የናጡት ነካሽ ባንዳዎችን ሆ ብሎ ተነስቶ ከታንክና ከስናይፐር ጋር ተዋድቆ ወደ መጡበት የሸኘ ጀግና ትውልድ ነው ዛሬ እነዛ በወጣቶቻችን ደም የታጠቡ ፀረ ኢትዮጵያ አስተሳሰብ አራማጆች ከታሪካዊ ጠላቶቻችን ጋር ኅብረት ፈጥረው በብሩህ ተስፋ መንገድ ላይ እየተጓዘች ያለችውን ኢትዮጵያን በመበታተን ዳግም የቀድሞውን የህዋት የጨለማ ዘመን አገዛዝ ሊያሰፍኑ ፍትሕ ፊት ሊቆም ሲገባቸው ዳግም በኢትዮጵያ ሕዝብ ጫንቃ ላይ የባርነት ቀንበር ለመጫን አሰፍስፈዋል ኢትዮጵያ አትፈርስም በባንዳዎችና ታሪካዊ ጠላቶች እጅ አትወድቅም ስንል እኛ ተሰውተን እናድናታለን እያልን ነው አብዛኛው ኢትዮጵያዊ ይህ ከሚሆን ሞቱን እንደሚመርጥ እርግጠኛ ነኝ እኔም ይህን ከማይ ለሀገሬ መሰዋት ክብር እንደሆነ ላረጋግጥላችሁ ወዳለሁ ይህ የሚተኛበት ወቅት አይደለም ንቁ ተነሱ ከጸረ ኢትዮጵያ አፍራሽ አስተሳሰብ አራማጆችና ከታሪካዊ ጠላቶቻችን ጋር ኅብረት ፈጥረው ከተዋጉን ፊትን ቁም እንቅበራቸው መላው የከተማችን ነዋሪዎች አዲስ አበባም አንዱ የግንባር ባር ማካከል እንደሆነ ተረድተን አካባቢያችንን መጠበቅ እንዳለብን አጥብቄ እያሳሰብኩ ወጣቶች ሴቶች አቅም ያለውና የጤናው ሁኔታ የሚፈቅድለት በሙሉ የኢትዮጵያ የቁርጥ ቀን ልጅ የሆነውን የውድ መሪውን የእናት አገር ጥሪ ተቀብሎ ዛሬውኑ በሁሉም ዙሪያ ውጊያውን ይቀላቀለው በመላው ዓለም የምትገኙ የኢትዮጵያ የቁርጥ ቀን ደራሽ የሆናችሁ ትውልድ ኢትዮጵያውያን ዳያስፖራዎች ትግላችሁን እንቢ ማለታችሁን አጠናክራችሁ ቀጥሉ ኢትዮጵያ ታሸንፋለች ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ መልእክታቸውን አስተላልፈዋል በዚህ ዘመን እኛ ኢትዮጵያውያን ለኢትዮጵያ ነጻነትና ክብር ብለን የምንከሰክስላት አጥንት የምናፈርስላት አካል የምናፈስላት ደም እንጂ ለጉዳት የሚያጋልጣትና ለከንቱ ፕሮፖጋንዳ መጠቀሚያ የሚሆን የምንሸጥባትም ሆነ የምንሸጠው ደም የለንም ሊኖረንም አይገባም ኢትዮጵያችን እንደ ዘበት ሲበርደን የምንደርባት ሲሞቀን የምናወልቃት የክትም ሆነ ያዘቦት ልብስ አይደለችም ኢትዮጵያችን ግዚያ ጋደለባት ጨለማው ጋረዳት ብለን የምንሸሻት ቀኑ ተቃናላት ፀሐይ ወጣላት ብለን የምንቀርባት አይደለችም በመከራ ጊዜ ማቃሰቷ ያመናል መረበሿ ይረብሸናል በደስታ ጊዜ ደግሞ እልልታዋ ያተጋናል ንቃቷ ያነቃናል እና ምንላለን ኢትዮጵያ ማለት ኢትዮጵያዊ ነኝ ብለን ለምናመን የተሰጠች በረከትናት ሚስጥርናት ምታትናት ፈረሰች ተፈረከሰች ስትባል የምትቆም የጽናት ተምሳሌት ናት እኛ እኛን የሆን ነው በእሷ ነው እኛ ለእሷ ምንድነን እሷውናት ውና ትመማችን እሷ ውና በዚህ ዘመን በየትኛውም መንገድ ይሁን አንድ ኢትዮጵያዊ በሙያው በእውቀቱ በገንዘቡ በጉልበቱ ዋጋ መክፈል ያለበት ነገ ከነገ ወዲያ እኔ ስምን ምን በሚል ጥያቄ ህሊናው እንዳያውቅሰው ብቻ አይደለም የማይሞት ታሪክ እንዲኖረውና ቀጣዩ ትውልድ ሐውልት እንዲያቆምለት ብቻም አይደለም የሳት ልጅ አመድ ተብሎ እንዳይዘበትበትም አይደለም ለነፃነቱ የሚሰጠውን የሚከፍለውን ዋጋ ለራሱ ለማሳየትም ጭምር እንጂ ዋናው ነጻነት ነው ከባርነት ከሚገፉንና ከሚተፉን ከሚከፍሉንና ከሚከፋፍሉን ከሚግጡንና ከሚያጋግጡን ነጻነትን ከማያውቁ ነጻ ውጮዎች ለመላቀቅ በምናደርገው መከላከልና ማጥቃት ማንነታችን ይመዘናል ነጻነት ነው ትልቁ ነገር መናቅን በቀኝ ባርነትን በቀኝ ዘረኝነትን በቀኝ ማለትን የሚያውቁ እነርሱ ብፁዓን ናቸው ለነፃነታቸው የሚሰጡን ዋጋ ተገንዝበዋልና ነፃነት ነፍሳችን የምትመገበው የምትለብሰው የምታጌጥበት ልብሷ ነው እኛ ኢትዮጵያውያን ደግሞ ጥንትም ቢሆን የሚያጸናንም የሚያጽናናንም ነፃነታችን ነው አልበገር አላጎበድድ ባይነታችን ነው መቼም እየትም ከልብ ኢትዮጵያዊንን ብለን ለምናምን የነፍሳችንን ልብስ ገፈው እርቃኗን ሊያስኬዷት ከሚፈልጉት ጋር ህብረት የለንም ይህም ዘመን የፈተነው ሐቅ ነው ነፃነቱን አሳልፎ ለመስጠት ከጠላቱ ጋር በየወንዙ የተማማለና በገዛጁ ለአደጋ በሚያጋልጥ ቦታ የተገኘ ባንዳ ባሪያቸው አንድ ነው ለራሳቸው ክብር አይሰጡም የሚያደርጉትን አያውቁም ለራሳቸው ያላቸው ግምት ዝቅ ያለ ነው ለራሱ ዝቅ ያለ ግምት ያለው ሰው ደግሞ አደገኛ ነው እንዲህ ያለው ሰው ማደሪያውና መተዳደሪያው ሀገርን ከሚሸቅጡና ደሟን ከሚሸጡ ጋር ነው ጠባችንም ከነዚህ ጋር ነው ሀገር አትሸቅጥም ሀገር አትለወጥም ሀገር ለሚዘባበቱ ተላለፋ የምትሰጥ እጅ መንሻ አይደለችም እናም እኔም ቤቴም ወገኔም እንዲህ እንላለን ለኢትዮጵያ የምንሰጣት እንጂ የምንሸጥባት አንዳችም ደም የለንም አይኖረምም ያለው ደራሲ እንዳለ ጌታ ከበደ ነው መሪ ማለት በፈተና ጊዜ የሚሰለፍ በደስታ ጊዜ ከኋላ ቆሞ ሌሎች እንዲደሰቱ እድልን የሚሰጥ ነው ጠቅላይ ሚኒስትር አብይ አህመድ የመጨረሻውን መስዋዕትነት ለመክፈል ወስነው ወደ ግንባር መውረዳቸው ለሀገራቸው ያላቸውን ፍቅር ብቻ ሳይሆን የዓላማ ነፃነት ጥማታቸውንም ያሳያል ለመጮት ትውልድም ትልቅ ያልበገር ባይነት መንፈስን ያወርሳሉ ኢትዮጵያ ትመው ሲል ሐሳቡን የገለጸው የይሳቱ ጋዜጠኛ ፋሲል የኔ ነው እኔም ለምወዳት አንዲቷ እናት አገር ኢትዮጵያ አንድያ ነብሴን አሳልፌ ለመስጠትና ትህነግ ወያኔንም በሚገባው ቋንቋ ላዋራው ከጠቅላይ ሚኒስትሬ ጋር ወደ ጀግኖቹ ጎራ እቀላቀላሉ ሲሉ አቶ ገዷን ዳርጋቸው ጠቅላይ ሚኒስትሩን እንደሚከተሉ አስተውቀዋል ለወገን ኢትዮጵያውያን ሁሉ የጠቅላይ ሚኒስትር አብይን ውሳኔና ጥሪ በመከተል ብዙ ሺ የቀድሞ ሰራዊት መኮንኖችና ወታደሮች ጋር በመሆን እኔ ምዘምታለሁ ድጋፍና ጸሎታቸው አይልየን ሁሉም ነገር ወደ ጦር ግንባር የወያኔን አራዊታዊ መንጋ እናሸንፋለን ብሎ አቋሙን ያሳወቀው ና ምን ነው ሌላኛው እኔም ከመሬ ጋር ዘምታለሁ ብሎ የተነሳው ጀግናው አትሌት ፈይሳሌ ሊሳ ነው ያብን ከፍተኛ አመራርና የህዝብ ተወካዮች ምክር ቤት አባል የሆነው አቶ ክርስቲያን ታደለ መሪ ክተት ብሎ እኔ ቤት ያልቀመጥም ጥያቄያቸውን ተቀብዬ በግን ባርግኛለሁም ብሏል ብርጋዴር ጀነራል ካሳዬ ጨመዳም የጠቅላዩን ጥሪ ተቀብለዋል ጠቅላይ ሚኒስትሩ ወደ ግንባር አቀንተው እኔ ቤቴ የምቀመጥበት አንድም ምክንያት የለኝም ያለኝን የውትድርና ጥበብ ተጠቅሜ ጠላትን ድል ለማድረግ ዝግጁ ነኝ የጠቅላይ ሚኒስትሩ ወደ ግንባር ማቅናት ግንባር ላይ የተዋደቀ ለሚገኘው ሰራዊት ከፍተኛ መነሳሳትና የሞራል ስንቂ ሆነዋል ጠቅላይ ሚኒስትሩ ይህንን ውሳኔ መወሰናቸው ኢትዮጵያ በአጭር ጊዜ ውስጥ ጠላትን ድል ለማድረግ ያግዛታልም ብለዋል ሰራዊቱ መሪው ጎን ሆኖ ሲዋጋ እንዴት ድል ማድረግ እንዳለበት ያውቅበታል ሲሉም ጠቁመዋል እኔም አንድ ልጄን ይዤ በማንኛውም ሰዓት መከላከያ በሚፈልገው ቦታ ለአገሬ መሥዋዕትነት ለመክፈል ዝግጁ ነኝ ግንባር በመሄድ ያለኝን ውትድርና ጥበብ ተጠቅሜ ጠላትን በመደምሰስ ኢትዮጵያን ለማዳን ተዘጋጅቻለሁ መላው የኢትዮጵያ ህዝብም የጠቅላይ ሚኒስትሩን አሪያ በመከተል ወደ ግንባር ማቀናት ያለበት በመዝመት ሌላው ደግሞ በመደገፍ ለሀገሩ አስፈላጊውን ሁሉ ማድረግ ይኖርበታል በተለይ ደግሞ የቀድሞ ሰራዊት አባላት ለዚህ ጥሪ ግንባር ቀደም በመሆን ትናንት ለሀገራቸው የከፈሉትን መስዋዕትነት ዛሬ መድገም አለባቸው ሲሉ ጥሪ አቅርበዋል የፌድሪ መከላከያ ሚኒስትር ዶክተር አብርሃም በላይም በማህበራዊ ትስስር ገጻቸው ተከታዩን መልእክት አስተላልፈዋል ህዝባችንና መንግስታችን አገራችን ኢትዮጵያ ላይ የተከፈቱትን ዘርፈ ብዙ የውጊያ አውዶች በሚገባ ጥርተው ለይተው ራስን የመከላከልና የአገራችንን ልዋላዊነትና ግዛታዊ አንድነት ለማስጠበቅ ለማስከበር ከውጭ ጠላቶችና የውስጥ የሽብር ቡድኖች ባንዳዎች ጋር ግልጽ ትንቅንቅ ውስጥ ገብተዋል ይህንን የተናበበና የመጨረሻ ግቡ የተዳከመችና ጥቅሞቿን ሁሉ ለማስጠበቅ የማትችል ደካመ ሀገር የማረጋገጥ ፍላጎት የተበተነና በግዛትም ጭምር የተከፋፈለ ህዝብና ሀገር የማስፈን ቅዠት የቀጠናውን ያለመረጋጋትና አለመተማመን በመጠቀም ለአመታት የሚዘልቅ ፍትሃዊ የብሔራዊ ጥቅሞችን የማቋቋምና የማደላደል ሴራ ስሪት ግልጽሽ ቅድምድም በታላቅ ህዝባዊ ሁንታ ከመጣው የኢፌድሪ መንግሥትና በታሪኩ በማንነቱ በጀግንነትና በጽኑ ተምሳሌታዊ ገድሎቹ ደምቆ በነቂስ በከተተውና በደጀንነት በተሰለፈው የኢትዮጵያ ህዝብ ፊት ፀሐይ የሞቀው ገሃድ ጉዳይ ነው መከላከያ ሠራዊታችን የሚሊሽያ ልዩ ኃይልና አጋዥ ህዝባዊ የጸጥታ አደረጃጀቶቻችን በሀገር ውስጥና በውጪ ካለው ደጀን ህዝባችን ጋር በመቀናጀት ለክተቱ እየሰጠው ያለው ፈጣን ምላሽ አኩሪ ነው ይህንን በውጊያ በፖለቲካ ኢኮኖሚያዊና ዲፕሎማሲያዊ ጫና እንዲሁም በሚዲያና የሥነ ልቦና ጫና ጭምር የሚገለጽ ጾርነት በሁሉም አቅጣጫ የሚዘንበውን ጥቃት መንግሥትና ሕዝባችን በተገቢው መንገድ በመመከት የአባቶቹን የነጻነት ተጋድሎ ታሪክ ለመድገም በአንድነት ተሰልፏል ባንዳው የሽብር ቡድኑ ህወሀት የጥፋት ጀሌዎቹ ሸኔ ከውስጥ በታሪካዊ ጠላትነታቸው የጸኑና ጥቅም መር ፍላጎታቸውን በጉልበት ለመጫን የሚታትሩ ግልጽ የውጭ ጣልቃ ገብ ኃይሎች ከደጅ መንግሥትና ሕዝባችን አምረረው የሚታገሏቸው ጠላቶቻችን ናቸው ድል ለፍትሐዊና ተምሳሌታዊ ተጋድሏችን ውድ የሜዳችን ታዳሚዎች አሁን ወደ ሌሎች አጫጭር መረጃዎቻችን እናልፋለን የዋ የህዋት የሽብር ቡድን በአዲስ አበባና በዙሪያዋ ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል በከተሞች በህብረተሰብ ውስጥ በተለያዩ መንገዶች በመመሳሰል እንዲገቡ በማድረግ አዲስ አበባና በዙሪያዋ ተልኮ ሰጥቶ በማስገባት ለሽብር ተግባር እየተንቀሳቀሱ መሆኑን እየተደረሰበት እንደሆነ የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንሳ ናቸው የገለጹት የሽብር ቡድኑ አባላቱን በንግድ ተቋማት በመንግሥት መስሪያ ቤቶችና በሌሎችም የሙያ ስራዎች ህብረተሰብ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባንና አካባቢውን ለማተራመስ አቅዶ እየሰሩ መሆኑ ተደርሶበት እየተሰራ መሆኑንም ተናግረዋል በዓለም ዙሪያ ምዕራባውያንን ለመቃወምና ኢትዮጵያን ለመደገፍ እየተካሄዱ ባሉ የድጋፍ ሰልፎች አፍሪካውያን በተለይ ጎረቤት አገሮች ለኢትዮጵያ እውነተኛ ድጋፍ እያደረጉ መሆኑን የውጭ ጉዳይ ሚኒስትር ቀላቀባይ አምባሳደር ዲና ሙፍቲ አስታውቋል የውጭ ጉዳይ ሚኒስትር ቀላቀባይ አምባሳደር ዲና ሙፍቲ ሰሞኑን በተለያዩ የዓለም ሀገራት በተጠራው ሰልፍ ላይ በርካታ አፍሪካውያን በተለይ ጎረቤት አገሮች ለኢትዮጵያ እውነተኛ ድጋፋቸውን አሳይተዋል በውጭ ሀገር የነበረው እንቅስቃሴ እጃችሁን ከኢትዮጵያ ላይ አንሱ በማለት ከ27 በላይ በሚሆኑ የአውሮፓ ከተማዎች አፍሪካውያን በተለይ ጎረቤት ሀገራት ኤርትራውያን ኬንያውያንና የሶማሊያ ዜጎችና የኢትዮጵያ ወዳጆችን ጨምሮ በጋራ ወጥተው ኢትዮጵያን አትንኩ እጃችሁን ከኢትዮጵያ ላይ ሰብስቡ የሚል መልእክት ማስተላለፋቸውን የኢትዮጵያ ጉዳይ የአፍሪካ መሆኑን አመላካች ነው ሲሉ ገልጸዋል እንደ አምባሳደሩ ገለጻ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን በአገር ቤት ያሉ ቤተሰቦቻቸውና ዘመዶቻቸው የሚያነሱትን ጥያቄ በመረዳት የህልውና ዘመቻውን መደገፋቸውን በጉልህ አሳይተዋል ብለዋል የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል ሆኖ በይፋ ዛሬ ተመስርቷል የክልሉ ምስረታ ከአምስት ዞኖችና ከአንድ ልዩ ወረዳ የተወከሉ እንዲሁም ጥር የተደረገላቸው ንግዶች በተገኙበት ነው በቦንጋ ከተማ የተካሄደው የምዕራብ ኦሞ ዞን የቤንች ሸካ ዞን የካፋ ዞን የዳውሮ ዞንና የሸካ ዞን እንዲሁም የኮንታ ልዩ ወረዳ ህዝቦች በሕዝበ ውሳኔ በአንድ ክልል ለመደራጀት መወሰናቸው ይታወሳል በቀጣይ የአዲሱ ክልል ረቂቅ ህገ መንግሥት ይጸድቃል አፈ ጉባኤ ይመረጣል ርሰ መስተዳደርም ይሰየማል ተብሎ ይጠበቃል ውድ የሀሳብ ሜዳ ታዳሚዎቻችን ለዛሬ አስተናዳንላችሁ የምን ተባለ መስተናዷችን ይህች ላይ አበቃች ቸርቆዩን